ወቅታዊ ዜና አቶ ታዬ ዳንዳንዳ ከስልጣን ተባረሩ ኤኤያ ከየካቲት ጀምሮ በደህንነት ምክትል ሚኒስትር እጅ የሚገኘውና በታሳስ 1 ቀን 2016 የተወሰዱት የአቶ ታዬ ዳንዳ አሬዶ ስም በማኅበራዊ ሚዲያና በተለያዩ ሚዲያዎች እየተዘዋወረ ነው አቶ ታዬ ወደ የደኅንነት ምክትል ሚኒስትርነት ከመጡ በኋላ በተለያዩ ሰዎች ዘንድ የተለየ ታሪክ አላቸው ከግለሰቦች እስከ ተለያዩ ወገኖች ንግድራቸውና ተግባራቸው በመዝገብ ላይ ሊሆን ይችላል ከቅርብ ጊዜ ወዲህ ግን አቶ ታዬ በማኅበራዊ ሚዲያ እና በግል ገጾቻቸው ላይ በሶሻል ሚዲያው ላይ በጸጥታ ጉዳዮች ላይ ሲሰብኩ እና የደህንነት ሰባት እስከ መምሰል ደርሰዋል በውበው ና በፌዴራል መንግሥት መካከል በተደረገው የሰላም ድርድር ጉዳይ ላይ ስሜታቸውንና እምነታቸውን ይናገሩ እና ይጽፉ ነበር በመጨረሻ ከጠቅላይ ሚኒስቴር ጽፈት ቤት በተላካይ የሰላምታ ደብዳቤ የወጣው ዜና ግን አቶ ታይም ለጠ ምላሽ እንዲሰጡ ያደረገ ይመስላል የጠቅላይ ሚኒስትር ጽፈት ቤት ደብዳቤ ከካቲት 28 ቀን 2014 እስከ ታሰህ 1 ቀን 2016 በምክትል ሚኒስትርነት ላደረጋችሁት አስተዋጽኦ አመሰግናለሁ ከዛሬ ጀምሮ ከኃላፊነት መነሳታችሁን አሳውቃለሁ በአደባባይ አሳትመው አቶ ታዬ ደረሱ ደብዳቤው ከደረሳቸው በኋላ አቶ ታዬ ለጠቅላይ ሚኒስትሩ ምላሽ ስፈው በፌስቡክ ገጻቸው ላይ አስፍረዋል ለክቡር ጠቅላይ ሚኒስትር የተናገርከውን እና የጻፍከውን የተከተልከውን የአንድነት ሐሳብ አምን ነበር ብዙም ሳይቆይ ግን አንተ የምትናገረው ነገር የሌለ ሰው ብቻ ሳይሆን በሰው ደም የተጫወተ ካቃተኛ መሆንን ተረዳው እውነቱን ስናገር በብሔራዊ ነፃነት ስም የከፈታችሁትን ኢትዮጵያውያንን የመገበ የአገሪቱን ኢኮኖሚ ያወደመ ነፃ ጦርነትን በመደገፍ አውድሰሽኛል ዛሬ ጉዳዩን አይቺ ወደ ሰላም ሂጄ ወንድማማቾች ግድያ ይቁም ስልስልጣኔን ወሰዳችሁ ኦሮሞን በኦሮሞ እና በወንድሞቹ ለመከፋፈል የተቀነባበረውን ሳይዝም ባለማለቴ በጣም ደስተኛ ነኝ ስለ ቆይታው እናመሰግናለን በሕይወት እስካለው ድረስ ለሕዝብ ሰላምና ወንድማማችነት ትግሌን ይቀጥላል